አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። ዛሬ የማሳያችሁ ነገር ካንቱ ሻምፖ እና ኮንዲሽነሩም አለ እዚህ ጋር። ከዛ ደግሞ ዘይት ይሄው እንደምትመለከቱት ዘይት አፍጋኒ ነው የሚለው፣ የአረብኛ ዘይት አፍጋኒ ነው የሚለው። እንግሊዘኛ የለውም መሰለኝ፣ በአረብኛ ነው ይሄ። ይሄው እንደምትመለከቱት የለውም፣ ያኔ የእንግሊዘኛ ጽሁፍ የለውም። ያው በአማርኛ ነው የጻፉት። ያው እንደምትመለከቱት በነገራችን ላይ እኔ ሶስት ነበር የገዛሁት። ከዛ አንደኛውን ተጠቅሜ ጨርሻለሁኝ። አንደኛው ደግሞ እዚህ ያው ሊያልቅ ትንሽ ነው የቀረው ማለት ነው። እና ከገዛሁት ቢያንስ ስንት ጊዜ ይሆነዋል? ወደ 6 ወር ምናምን ይሆነዋል። እና ስጠቀመው በጣም ወፍራም ነው ምናምን፣ ሽታው ደግሞ በጣም ነው በጣም ነው የሚያስጠላው። እንደዚህ ለተወሰነ አንድ ሰዓት ምናምን ተቀብታችሁት ለማቆየት ነው እንጂ በጣም በጣም ገዊ ነው ሽታው። ያኔ በጣም ነው የሚያስጠላው ሽታው ማለት ነው። እና ይሄ ምንድን ነው ዘይቱን ገዝታችሁ የምትጠቀሙ ልጆች ማለት ነው፣ ይሄን ዘይት እኔ ሶስቱን በኦንላይን ላይ ነው እንደዚህ ያስመጣሁት ማለት ነው። ሶስቱን በ60 ብር ነው ምናምን ነው እንትን ያልኩት ያስመጣሁት ማለት ነው። ከዛ ኑር ላይ ገብቼ ሳየው ደግሞ ኑር ላይ አንዱ 180 ብር ነው የሚሸጠው አንዱ ማለት ነው። እና እንዳትሞኙ ለማለት ነው እህቶቼ፣ እንዳትሞኙ። ኦንላይን ላይም ሲገዛም በጣም ውድ ነው። በተለይ እዚህ ኑር ላይ በጣም ውድ ነው። እንደገና ደግሞ ሪያድ ያላችሁ መቼም በጣም የማያውቅ የለም። እዛ በጣሃ ከሚባለው እንትን ሱቅ ማለት ነው። ይሄ አንድኛው በ10 ብር ነው የሚገዛው፣ ይሄ አንዱ ማለት ነው ዘይት አፍጋን የሚለው። እና ፌስቡክ ላይ ያስተዋውቁታል ምናምን፣ በቃ በጣም ብዙ ሰው እንደዚህ እንትን ላይ አይቼው ነው እኔም የገዛሁት ማለት ነው። እና ከመግዛታችሁ በፊት ወደታች ወርዳችሁ ኮመንቱን ሁሉን ነገረው። እኔ እንዳጋጣሚ ኮመንቱን አላየሁም ነበረ ዝም ብዬ ገዝቸው እየተጠቀምኩት እንዳለ አንድ ጓደኛ ጋ እንደዚህ በስራ ተገናኝተ ምናምን እንዲህን ዘይት ማን ነው የሚጠቀመው ምናምን ስትለኝ እኔ ነኝ ስላት እንዲህ እኮ በጣም መጥፎ ዘይት ነው ምናምን አሉ ያለች። እና ጸጉሬን በጣም ነው በጣም ይሰባብረዋል በጣም ይወጣል ምናምን። ከዛ በቃ እኔ ለምንድን ነው የሚረግፈው ምናምን እያልኩ በጣም ብዙ ጊዜ ሳበጥረው በጣም ብዙ ነበር የሚወጣው ማለት ነው። ከዛም እንደገና ይሄን መጠቀሜን ሳቆም ያው እንትን አለ ማለት ነው። መጠቀሜን ሳቆም አቆምልኝ መርገፉ ማለት ነው። እና እንዳትሸወዱ፣ ይሄ ዘይት በጣም የሚያስጠላ ዘይት ነው፣ በጣም መጥፎ ዘይት ነው ማለት ነው። በውድ እየሸጡ እንትን የሚሉት እያሞኙ ነው፣ እንዳትሞኙ ለማለት ነው። ያው ከአሁን በፊት እንግዲህ ገዝታችሁ የተጠቀማችሁም ደግሞ ያው የሚመቸውም ሰው ሊኖር ይችላል፣ ግን አብዛኛው ሰው በጣም ነው ያማረረው። ማለት እንደዚህ መጥፎ ነው ምናምን እያሉ ነው ሲያማሩት የነበረው ማለት ነው። እና እኔ ራሱ ሶስት ነበር ያስመጣሁት፣ ሶስት አስመጥቼ ከዛ አፕሊኬሽኑ ብቻ ምን የሚል እንደሆነ ጠፋኝ፣ አላቅም ወላሂ፣ ያስመጣሁበትን አፕሊኬሽን ማለት ነው። እና እንትን አልኩት ሶስቱም በ60 ብር ነው። ኑን ላይ ሄጄም እንደውም ኑን ላይ ልጠልበው ፈለግኩኝና ሶስቱን አንዱን በ180 ብር ሲሉኝ ከዛ ከዛኛው ሄጄ እንደገና ሳይ ሁሉ ነገር ያው አንድ አይነት ነው፣ ምንም እንትን ለውጥ እናንትን ነገር የለውም። ስለዚህ ዝም ብዬ እዛኛው አፕሊኬሽን ሄጄ ዘይት አፍጋኒ ብዬ ዘይት አፍጋኒ ነው መሰለኛው ዘይት አፍጋኒ ያው ዘይት አፍጋኒ ነው ስሙ። እርግጠኛ ነኝ አይታችሁት ይሆናል። እንደገና ምንድን ነው ፌስቡክ ላይ ራሱ እንደዚህ በጣም ያስተዋውቁታል፣ ብዙ ብዙ ነገር ላይ እንደዚህ ኢንስታግራም ላይም እንደዚሁ
ያስተዋውቁታል ማለት ነው። እና ያው በእኔ እንትን ያለው እንዳይደርስባችሁ ብዬ ነው ይሄን ላካፈላችሁ የወደድኩት ማለት ነው። እንዳትጠቀሙ፣ ይሄ ዘይት በጣም በጣም የሚያስጠላ ዘይት ነው። ጸጉራችሁን በዛ ላይ በጣም ነው የሚያሳከው፣ ሲቀባ በጣም ነው የሚያሳከው። እና እኔ ራሱ ጓደኛ ይሄ በአስር ብር እኮ ነው የሚሸጠው እዛ በጣም ምናምን ነገር አለችኝ። ማለት ያው ሪያድ ያላችሁ ያው በጣም የማያውቀው የለም ሙሉ ነገር አለ እዚያ። እና እንደዛ አለችኝ። ከዛ እሷ ካለች በኋላ አቁምኩኝ። እኔም አልሐምዱሊላህ እኔ ጸጉሬ ተመልሶልኛል እላችኋለሁኝ። ስለ ዘይቱ ያው እንግዲህ ያለው ነገር ይሄ ነው። ያው እንግዲህ በመቀጠል ደግሞ ስለዚህ ሻምፖ ማለት ነው። ይሄ ሻምፖ እንደምትመለከቱት ካንቱ ሻምፖ ማለት ነው። ይሄ ደግሞ ያው ለሀበሻ ጸጉር አይሆንም። እንደዚሁ ሴትዬ ገዝታ ስትጠቀመው አይቼ በጣም አሪፍ ነው ምናምን ብላኝ ማለት ነው። ከዛ እኔም በዲስካውንት ነበረ እንትን ያልኩት ማለት ነው። በዲስካውንት ገዝቼ ተጠቀምኩት። አንዱ ይሄ ሁለቱን 120 ብር ነበር የገዛሁት ማለት ነው። 60-60 ብር ያውም ዲስካውንት ወርዶ ነው ምናምን ነው ያሉት። ይሄ ኮንዲሽነሩ ነው። ያው እንደምትመለከቱ ኮንዲሽነሩ ነው ይሄ። ይሄኛው እንደገና ደግሞ ይሄ ሻምፖ ነው። ያው እንደምትመለከቱት የተወሰነ ነው የተጠቀምኩት፣ የተወሰነ እዚህ አካባቢ ድረስ ነው የተጠቀምኩት። በጣም ነው እንትን የሚለው ጸጉር በጣም ነው የሚያደርቀው። ጭራሽ ለሀበሻ ጸጉር አይሆንም። ያው እነሱ አረቦቹ ያው ጸጉራቸው ቆንጆ ስለሆነ ለነሱ ቆንጆ ነው የሆነላቸው። ክሬምም አለው እንደገና ደግሞ የራሱ የሆነ ትሪትመንትም አለው። ሻምፖ ዘይትም ራሱ አለው። ያው እኔ ግን ዘይቱን ገዝቼ አልተጠቀምኩም። በስ ሻምፖና ኮንዲሽነሩ አሪፍ ነው ምናምን ስትለኝ ሴትዬ ሻምፖና ኮንዲሽነሩን ገዝቼ እንትን አልኩት ተጠቀምኩት። ግን በጣም ነው ጸጉር የሚያደርቀው እራሱ። በቃ እንደዚህ ውሃው ድርቅ እንዳለ በቃ መድረቁን በጣም ነው እንደዚህ ስብርብር ነው የሚያደርገው። በጣም ያደርቃል ማለት ነው። እና ይህን ነው ልላችሁ የፈለግኩት። ይሄ ናቱራል ነው የሚለው ግን ከሻያ በተር ነው የሚሰራው ነው የሚለው። ምንድን ነው ከኬሚካል ነፃ የሆነ ነው የሚለው። ግን በጣም ደግሞ ከአሁን በፊትም የሆነች ዩቱበር ሰርታበት አይቻታለሁኝ። እና የሆነች ዩቱበር ነበረች እሷ ይሄ እንደውም ቃል ኪዳን ነው መሰለ ስሟ፣ እንደዚህ ጀርመን ሀገር ነው የምትኖረው። ቃል ኪዳን መሰለኛው ስሟ ባልሳሳት ማለት ነው። እሷ ይሄ ለሀበሻ ጸጉር አይሆንም ብላ እሷም እኔም ጸጉሬ በጣም ሲሰባበርብኝ ይሄ ለሀበሻ ጸጉር አይሆንም ብላ በዚህ ሰርታበት ሳያት፣ ከዛ በቃ ለካ ይሄ ነው እንትን የሚልብኝ ብዬ እኔ የማቆምኩት ያው እና የሀበሻ ጸጉር ይሄ ምንም አይስማማም፣ እንዳትጠቀሙት ለማለት ነው። ይሄን ሻምፖ ማለት ነው። ያው የሚስማማውም ሊኖር ይችላል ግን አላቅም። ለአረቦቹ ጸጉር ግን አረቦቹ ራሱ በውድ ነው የሚገዙት። ይሄ በጣም ምንም ኬሚካል የሌለበት ነው ምናምን ምናምን ነው ያሉት። ስለዚህ አረቦቹ ያው እየተጠቀሙት ያኔ ቆንጆ ሆኖላቸዋል። ያኔ ቆንጆ እኔ ዘይቱንም ክሬሙንም ትሪትመንቱንም ሁሉንም እየተጠቀሙት እንደሆነ አላቅም። ብቻ እኔ ግን ዝም ብዬ ሻምፖና ኮንዲሽነሩ ነበር የገዛሁት። በዛ ላይ ደግሞ በጣም ውድ ነው። እንደምትመለከቱት ስንት ሚሊ ነው? 400 ሚሊ ነው። ያኔ በጣም ብዙም ትልቅ የሚባል አይደለም። 400 ሚሊ ነው። ይሄም ሻምፖም 400 ሚሊ ነው። ግን በቃ በጣም እንደዚህ ወፍራም ነው። በጣም ወፍራም ነው እንደዚህ ምንም ከኬሚካል ነፃ የሆነ ነው ያሉት። ያው ዝሮ እኔም ይሄን እንትን ብዬ ከኬሚካል ነፃ ነው ብዬ ያው ለጸጉሬ ጦሩ ይሆንልኛል ብዬ ገዛሁኝ። ግን አልሆነም፣ አልተሳካም ለማለት ነው። ያው እንግዲህ ዛሬ ይሄን ይመስላል ያካፈልኳችሁ ቪዲዮ ማለት ነው። እና ሁለቱንም እንዳትጠቀሙ ለማለት ነው። ለሀበሻ ጸጉር አይሆንም ይሄ እንትኑ ማለት ነው ሻምፖ።
በመቀጠል ደግሞ ይሄ ዘይቱ ማለት ነው። ስለ ዘይቱ ሁሉም ሰው ነው ይሄን ዘይት እንትን ያለው በጣም መጥፎ ዘይት ነው ብለዋል። ስለዚህ ባትጠቀሙት ባይነኝ እና ስለተከታተላችሁኝ ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።